سلام እንዴት ናችሁ ቀድም እንግዲህ ለመቅረጽ ሳልተበቸኝ ቁልፉን እሱ በወጣበት ሰዓት ፍለፊት አስቀምጬላታለሁ እንዴ ነው ግን ይተቆራል አዎ ቁልፉን አስቀምጬላታለሁ ግን መቅረጽ አልተመቸኝም ነበር በጣም ፈርቼ ነበር አዎ ሁለተኛ ነገር ደግሞ ማርታ አዘናግታን ነው ያመለጠችው ያምር እሱ ፊት ስለሆነ መቅረጽ አልቻለም በቃ ምንም ማድረግ አልችልም እና በቃ የምትሄድበት ነበራት በዚህ ወጣች አንተማ አትሄዳትም አስራ ነው ያስቀመጠው ጋይስ አስራ ነው ያስቀመጠው ማየት ይቻላል እና ይኸው እንደምታዩት እሱም ወደሚሄድበት ማርቲን ቤዚም ወደሚሄድበት ልንሄድ ነው ጋይስ እና አሁን የሚፈጠረው ነገር አብረን እናያለን ለማርታ ግን የምታስተላለፉት መልእክት ካለ የጀመርነው ነገር አብረን ነው መጨረስ ያለ አስተኳሽ አዎ አብረን ልንፈልግ ነው መኪናው አሁን አብረን የምንወጣው እንደምንም እንዳልተፈጠረ ወይኔ ባሲ ግን ጉድ ፈላ ያው እኔ አልነዳሁም እለዋለሁ ችግር አለ እኔ አልነዳም እለዋለሁ ስለዚህ አንተ ነው ያውቃል እንደምነዳ ኦፍኮርስ ያውቃል ግን ይኸውላችሁ አሁን የኛ ክላስ ነው ያለ ነው ዳኒ ምን እያደረገ እንደሆነ ምናምን እናሳያችሁ እስከምንወጣ ድረስ አብራችሁ ሁሉ ማስመሰል የሚችል አይመስለኝ በተፈጥሮ አስመሳይ ስለሆነ እያገርን አንተ ውሻ ተዋናይ አይደለሁም እና ራስ ጉዳይ እሺ አሁን ማለት ነው የሚፈጠረው ነገር አብረን እናያለን እስከሚደርሰው ድረስ አብራችሁ እንደምጠብቁን ተስፋ እናደርጋለን ጋይስ እኔ ደግሞ እንደዚህ መያዝ ማለት ነው በጣም እየሰለቸኝ ነው ዳን ያንወጣም ጨረስ ገና ጥርስ ልቦርሽ ችግር አለ አይ ቶሎ ብንወጣ ጥሩ ነው እኔ በጣም ቸኩላለሁ ወይ ጉድ ባሲ ቁልፉን እሱ ጋር ነበር ያደረኩት ስሙዬ እኛ እዚህ ጭንቀት ላይ ነን በይ ለምን አትይም የዳኒን መኪና ደብቀንበት ፈን ለማድረግ አያውቅም አጅጎ ታደርገዋለች አታረ እናገራለሁ ምረጫ ወይኔን ወይ እሱን ባስ ምን ትላለህ ኧረ እባክህ ትነግሪ ስሙ እንዳትናገርሽ ለማንኛውም ናናናና እንውጣ የእኔ ጌታ ቆንጆ እዚህ ቤት ግን የዳንኤል አሽቃባጭ በዝቷል ስሜ በዚህ አጋጣሚ አይ የዳንኤል አሽቃባጭ በዝቷል አንደኛ አንቺ ሁለተኛ ማርታ አንቺ አራተኛ የሰርጌለታ ከበሮ ተገኝ ባሲ ሽንቱን የመጣው
بهونه ቦታ ደብ ችግር አስቀብ አህ ምን ይደበቅ እና ለቀዘያ ማርያም ይበል እኔ አልችልበት ምንድነው? ሄሎ እቺ ማርታ ደውላለች። አንቺ ውሻ አንቺ እህ እንዴ ተመቸሽ? የት የት ነው የሄድሽው? ዘከ መኪና የለም ማለት ደግሞ መኪና ጥለነበጁ ዘጠኝ ሰዓት እየመጣ ታዲያ እንዴት ነው ነገሩ? እንዴት ጠጥተማ ነው የምትገባው? ከማን ጋር ነበርክ? የምርህ ነው? ይሄን ስጨርስ ሌላ ይገዛላል ተብለዋል እንዴ? ቤት ይገዛል። ዳሪ አትቀልድ በማርያም። እኔ ፀሐዩ በላኝ ለራሴ። ና ባሲ ልጅ ና አንተ። እግዚአብሔር ቆይ ያሳያል፣ ቆይ ያሳያል። ሌላ ሰላም አንዳትኝ የምራችሁ ነው። ስለመኪና ነው እኮ ብናወራው ዝም ብዬ ወክሻው እኮ ነው የሚሆን። ዳኒ አሁን እንደዚህ ያደርጋል። የጅል ስራ ጀምራችሁ ከሆነ ደደብ ናችሁ። ዳኒ የምርህን ነው? ድንጋይ ራስ ክርስቶስን እዛ ጋር እዚህ ጋር ነው ያቆምኩት። አልሰከርኩም እኔ መጠጥ አልጠጣ እዚህ ጋር ነው የቆመው አውቃለሁ። ያን ያህል እንጃ። እዚህ ጋር ይመስለኝ የሚያቆምከው። ከፊት ለፊት እኮ ታቆመዋለህ አንተ ብዙ ጊዜ ካስታወስክ። በጣም ግን 100% እርግጠኛ ነኝ እዚህ ጋር ነው ያቆምኩት። ከመቶ በላይ እርግጠኛ ነኝ ክርስቶስ እዚህ ጋር እንዳቆምኩት። ከመቶ በላይ እርግጠኛ ነኝ። ለዛ እኮ ነው የሚያመስለኝ እኮ እኔ ደንቡ ባይኖር መተሰረኩ ላለሁ ያለቁ ማስተስ ነው ነቆች መኪና ትረሳ? አንተ ግን ምን ሰው ነህ ዳኔ? መኪና ትረሳለህ?
የቀለደ ነው ዋክሽ ነው እንደዚህ አይነት ቀልዳል እንዴ ያን ግን እኔ ግን አልተዋጠልኝም። አይ እንደዚህ አይነት ነገር አይደፈርም። ምን ያባት? አይ የምሬ ነው። ዛሬ ቁልፍ ጄ ላይ ባይሆን ክርስቶስ መኪናው ተሰርቋል ብዬ እውል ነበረ። ግን ጄ ላይ ቁልፍ እስከሆነስ ከእናንተ ውጪ መኪናው ማንም አስወስቶ አይነደውም። ጭራሽ በመኪና መጠራጠር ጀመረ። ዘመን ላይ ደረሰ አላውቅም። የተሸወዳችሁ ነገር ልንገርሽ፣ ቁልፉ እናንተ ጋር መሆን ነበረበት። የመኪናው ቁልፍ እኔ ጋር እስከሆነ ድረስ የትኛውም መኪናው የሰራው ሰው እራሱ ቢመጣ አስነስቶ ከሄድም መኪናው የት ዳኒ ያልፈለከው ምን ነው? አይደለም አሪፍ እኮ ሙክራችኋል። ግን ኩፉ ሊጋ መጥቷል ነበር። አንተ ስንሶት ኩፉ ሊጋ መጥቷል ነበር። በፓንክ ሰበብ ግን መኪና እየጠፋ አይጠፋም። የምሬ አይጠፋም። እሺ ምናምን አይጠፋም። በጣም በኋላ መኪና ግን ነበር። ላለመሸነፍ እኮ ነው ሁልጊዜ ከኔ ጋር ነገር ስላለ አንተ እግዚአብሔርን አይ እግዚአብሔርን አትፈልጋለህ። ኩፉ ሊጋ ባይኖር ወይ ውጪ ቢሆን ኢንቱዘር ምትማል ሰብለ ስትታል እኔ እኮ አልሸነፍ የምትለው ነገር እኮ ግራ ግብት ያለኝ ምንም
ጽጌ እግዚአብሔር አንቺ ራስሽ አንከራተትሽ በዚህ በጣይ ማለት ግቢው አያልቅም እንዴ በኢየሱስ እዚህ ያማረገ በዛ በላይ እንደብቁ ያፈልበት እውነቱን ዝም በይ እውነቱን ዝም በይ እግዚአብሔር ዝም በይ እግዚአብሔር እውነቱን ዝም ብሎ ነው ለምን ተቀርሽ ቅድም ተንበቅብቆ እዛ ውስጥ ስር እያለ ስርቻለ ስርቻ ውስጥ ሲንከራተት አይቶታል ለዛ ነው የጠረጠረው አፈር በላ ማለት ነው ምን ሲጀምር እንደናደርገው ሲጀምር ማርታ ሲጀምር ቢጠራ ሃሎ አልተሳካ ሃሎ ወይ እህቴ ዳኒ በእግዚአብሔር እንሂድ እንሂድ በእግዚአብሔር አትቀልድ አንተ ስጀመር የደብቀ ሆነ መፈልገው የነም ምን ሄደው እማ አለ ይሄ ደሞ እንደው በረሃ ለበረሃ እንንከራተት መጨረሻችን እንደዚህ ወይ ዳሪ አትቀልድ በእግዚአብሔር እናቤት ይስማኛል እንዴ የምን ድምጽ እንዴ ሻሩክና እንዴ አንተ የሚስማ እንዴ እስቲ ያዘኝ ና ይሄንን ያዘኝ እናንተ ዝተተ ይሄንን ያዘኝ አውቆታል ይዘኝ ድምጽ ይከሽኝ ሲያስጠብሉ እንዴ ተጫወቱብኝ አራስ አንተ ልብስ እንዳታስቶ አንተ ግቢ ግን የውሉ ጊዜ ያላል ዳኒ በእግዚአብሔር አትቀልድ በቃ እንንገር በቃ የምር እንንገር ወደ ፀሐይ እና እንንገር በቃ ከእናቶች እንደዚህ ተጃጅ አንቺ ነሽ እንደው አናትሽ ወደቀ አራን ዘውን አናት ላይ ዘው ወደቀ በቃ እንንገረው በቃ የተፈጠረው ነገር እንንገረው ምንድነው ጽጌ እ ይሄ ማነው ምንድነው ነይ ማ ቤዚ ነይ ንገር ነይ አንዴ ያው እየቀረጽኩ ነው ዳሪ ነው ና በቃ ወጥ ይቆል እንግዲህ ካሜራ አለ እኮ ና በቃ ምንድነው ካሜራ ከይ ይታያል ና በቃ ምንድነው አምጣሽ ይዘናል አንተ ዘና ጠብቅ ምን እንደዛ አርክ የደብ ገልጿ ነይ ፍቅሬ ወደዚህ ከጻፈ ማርታ ራኬል እንዴት አደረጋችሁ ማርታ አባንድ ለሊት እንዴት ይወሉ ነው ልፈት የኔ የት ይጂ ይወሉ ቪዲዮ ማለት ነው መንግታ ቤት ስትገባ አንተ አይደለም ይወሉ በጀመረኛ ቪዲዮን ይጀምራል ትናንትና ነበር ከዛ እና ባሴ ቪዲዮን ቀርጻ ነው ከዛ ቁልፍን ሰረቀ ነይ አንቺ ነይ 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 ቤት እንዴት ነሽ ስማኝ ማርታም ነበረች ቤዚም ነበረች እንዴ አንተ ምን መስረቅ ብርቅ ነው እንዴ ለኔ ብርቅ እኮ አይደለም ሌባ ነኝ እኮ ስለዚህ አይ የምር አንተ እኛ የደበቅንበትን ቦታ ጉድጓድ ውስጥ ስለሆነ እንድታቃል ፈለግ እ ቀሽ ይዞ ልምጣ ለማንኛውም ዋጓን አፈር ብሉ እግዚአብሔር አይደለም ሲጀመር ምንም አይደለም በቃ የጀመር ነው አንድ ለኔ ጀመር ነው አይ እኮ ሲጀመር ማስመሰል አልችልም ሽምጣ ታዲያ ሌላ ሰው የሚቀጽቶ እኮ እንትን ብለን እኛ እኮ እንደ ግሩፕ አብረን እንትን ማለት ነበር አንዳችን ወደ ኋላ አንዳች ክፈችልኝ አይ ያልሳካ ፕራንክ አልሞቃችም መኪና ወደ ዝም ብዬ እንደው አውጪዋ እንጂ እዛ ጋር ነው ነግሬ ነው እዚህ ከመጣ ነኝ ዝም ብለሽ
ነይ ምንም ጸጌ በቃ አይኔ ከሙን ይውጭ በጣም ያስደብራችሁ እግዚአብሔር ማርታ ሄደች ከዛ አንተ ደሞ እኔ እኮ ቀርቼ ነው ምንድነው እኮ አስባለሁ እሄዳለሁ እኮ ጭራሽ ነው የነበርኩ መሄድ የነበረብኝ አስባለሁ በቃ ኔ አልችልም እኮ መጀመሪያም ይፈል እንዴ በጣም ጥሩ እንገናኛለን ወይ ነው ሙቀት በቃሽ ስሚ ምን እንደነመረር ሳቂያለሽ ማርታ መቅረስ ነበረባት አንድ ሰው የሚቀርጽ ሰው እንት መዘጋጀት ነበረበት ዝም በል ባሲ ዝም በል እዛ እንትን ስትን ስትን ላል ነበር እንዴ እዛ ስትደባበቃል ነበር ማንንም አይችልም እግዚአብሔር ነው ሲል ነው እናንተ ግን ለሱ ሲሆን ትሞቱለታላችሁ ከኔ ጋርማ ይችላልች ደሞ ይችላል ደሞ አንዷ ሁሉም አይችልም ማርያም ሞሸረዬ ጥረጅ እንዳልገ አርጌ ልጣለ እና እንደዚህ ነገር አትርጊ ናግባ ቆይ እንደዚህ ነገር አታርጊ ጽጌ ማርያምን ቢቀለድ ቢቀለድ ቀልድ ጠፋ እ ማርያም ደስ አይልም ታይ ለሊት ደሙ ምንድነው ምንድነው ወቂ በሚኪን አይቀለድም ብለን ጠይቀናት አታርጊ ታይ ያልንሽ ነው በግድ እንጣላቸዋል ኦ ብላ ዳኒ ለዳኒ ታሽቃብጣላችሁ ታይ በለት ዳኒ አያት መቤቴ ነህ ማርያም ደስ አይልም ጽጌ ምን ምን ልሄድ እኮ ነው በቃ በቃ ሂዱ ሂዱ ዳኒ ዳኒ አጅ ዘር በይ ከጎም እስኪሩስ እንዴ እንደጨውት ከናንተ ጋር ለማንኛውም ለሌላ ጊዜ መኪና ስነዳጭ ያው ልብድ ደላክ ተጣጥስ ስፖኪዮ ስፖኪዮ ጋር አርታጣ አንጂ ዘር በላት አጅ ዘር በይ ዞር በይ ጸጌ ዞር በይ ጸገሬዳ አንቺ ደደብ አንቺ የሰው ገልቱ የማትረቢ አንቺ ቤዚ ባጂ ነው ፍራንክ አርገሻል በቃ ነይ በግርሽ ልቆ አንቺ ዞር ከፊቴ እሺ ፖርፌን ሰጣኝ አልሰጥም ዛሬ በምን አባታችሁ ቤት እንደምገቡ እናያለን በምን ራይድ እንደምትሄጂ እናያለን ይቅርታ ብቻ ግቡሽ ግቡሽ ያስቀምጥ እሺ ከፊት ተንበርከሽ ይቅርታ ጠይቂ ሂጂ ከፊት ተንበርከሽ እሺ አንደኛ ቅጣት ሁለተኛ ቅጣት ቀለድሽ ቆቡ ጃቹ ወደ ላይ እንደዚህ ጃቹ ወደ ላይ አድርጉ እንደዚህ ሰማሽን እጅሽን ወደ ላይ አድርጊ ጃቹን ወደ ላይ አንቺ ሴትዮ ጠግባለች እናቴ ጠግባለች ሁለተኛ ተንበርከኪ ተንበርከ እንዴ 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 ጭራሽ እንዴ ማርያም በትንሽ በግሪም ጡዛ ድረስ ይመደው እንዴ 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 ኮሃና ኮሃና ግግፉ እሺ ግፉ በላ ይኑር በተሳይ ባሴ ይኑር በተሳይ እሰይ ወይ አው አረልሽ ማላ ማለት እሺ ተንበርከኩ ተንበርከኪ ተንበርከኪ ጆሮሽ አራቀ በይ ትንሽ ወደ ኋላ ቤጂን ቴስት ለፋት በእናት እንዴ ጭራሽ ካርቶን ላይ አንቺ ማንስሎሽ ነው ካርቶን ላይ ምት ማንስሎሽ ነው ካርቶን ላይ ምትበረከኪው አባራ ነው ዞርሽ ዞር የሚሻለው እናንተ አቃላችሁ ይግፉ ይግፉ ግፉ በላችሁና በእናት ኳላ ሲዱ እንዴ ስድብ መልስ ይዛችሁ ቦርሳ ምን በከተት ነው ነው የማ የቢዚ የቢዚ እንዴት እንደቀበላችሁ ተንበርከኪ ቦርሳሽን አምጪው ቦርሳሽን አስቀምጪ ነይ ስልክሽና ቦርሳሽ ይቀመጥ ያለምዛ አንቀ አልቀበልሽ ነይ ስልክና ቦርሳሽ ይቀመጥ አንቺ በሰራት ያለምዛ በሬዲ ምንድነው እንዴት ያለምዛ አልቀበልም ቁጣቱን ያለምዛ ኧረ አትሰጪኝ አንቺ ቦርሳሽና ስልክሽን አንቺ አሁን በምን አባታችሁ ይመጣል ዳሳችሁ የሬ ይላችሁ ይላችሁ አይ ትንሽ ጻጋን በል እዚህ ጋር ጻሃይ በዚህ ጋር እየረበሸ ነው ኑዛጋ ጻሃይ ጻጋን እሺ ነው አው ስነ ስርዓት ያዝ ያልሹ ዞር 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 አንቺ በጣም ጻግበያለሽ እሺ ተምበር ተምበር ባሴ ወይኔ ባሴ ዳኒ ዳኒ በእናት ባሴ ወይዬ አንቺ ቤዙ ዞር በይ ማርያምን አንቺ እንደዚህ ነው ቀልደስ አይደል ውጡ ወይ ከጎማ ስር ሞሽር የ አሁን ደግሞ
ተንበርከኩ። እሺ ራቅ በይ። ይሄው በቃ በቃ ደን ራቅ ተንበርከኩ። ሁለተኛ እምሎት እምሎት ደግማለች። ሁለተኛ ሁለተኛ ፍራንክ ብናረግ ፍራንክ ብና ይሰማል ይሰማኛል። ፍራንክ ብናረግ ፍራንክ ብናረግ ብታረግ ዝም በይ ብናረግ። አዎ ያው ነው። ይመስ ዞር በል ዞር በል ካረደው። ሁለተኛ ፍራንክ ብናረግ ፍራንክ ብናረግ ውርድ ከራሳችን ውርድ ከራሳችን። ባሴን ስለኔም ቃል አስገባችሁ ባሴን ብትቀላቅሉት ባሴን ለተንኮል ብትቀላቅሉት ባሴን ለተንኮል ብትቀላቅሉት ብንቀለቅለው ብንቀላቅለው እየተቀረጸ ነው። ቶሎ ዝጋንድ ለማርቲ ለማርቲ አላይ ቀረጹብ ለማርቲ ዝጥፋ አንዴ ቁጭ ብለህ ካሰ ቁጭ ብለህ ምናባባ። አዎ እሺ እግዚአብሔር ስለሳት ነ እግዚአብሔር ስለሳት ነ አድራግ አንተ እብዶች ናቸው መሰለኝ። እውነት የግቢው ስርዓት ይከበር እባክህ፣ አሳልፍልን። ዞር አስብልልኝ። ይኸውልህ፣ ይኸው ቁም ቁም፣ ይኸውልህ፣ ይኸውልህ፣ መንዳት አልቻልኩም። ይኸው ይኸው ይኸው፣ ዞር በሉ፣ የሆነ ነገር አድርግልኝ። ዱላ ይዛሃላ፣ ዱላ ይዛሃላ። አንቀባራት በዱላ አንቀባራት፣ አንቀባራት፣ ተቀብዬ ወደ ግሰሩላት። አንድ ሶስት አራት ኤጁኬቲ ዝምጡ ስድስት ሰባት አሁን በእናት ጥለን ነው መንገድ አስር በቃ ግቡ። ነይ እና ዱቄት ዱቄት የላችሁ በቃ ግቡ። ይችን ጣላት ተዋት በቃ አንቺ ዝግ ቤቲ ቀልጠፍ ነው ማለት ያለብሽ። ሌላ ጊዜ ማለት ይሄን ያመጣል። አይ አሁንም አትንከርፈፊ፣ ቶሎ ግቢ፣ አትንከርፈፊ። እውነት ቁጭ ብድግ እኮ በጣም ይደክማል። አውቃለሁ አውቃለሁ። እንጃ ግን እንደዚህ አይደረግም። ጽጌ ፍራካርኩ ብራክ ተጫወትኩባችሁ። እንደ ባሴ ግን በዚህ ዓለም ላይ የሚያሽቃብጥ አይቼ አላውቅም። ሌላ ለማንኛውም ማለት ነው የጽጌን ፍራንክ ለተመቻቹ ሰዎች የእሷ ፍራንክ መጨረሻው መሸነፍ ነው። ምክንያቱም እኔ የተሸወደችው ነገር ምንድን ነው ቁልፉ ቁልፉ ኪሴስ ባመልሽ ሆኖ ፍራንኩ የተሳካ ይሆን ነበር። ምክንያቱም ያለ ቁልፉ ለምን አልነገርከኝ? ኧረ እባክሽ ያለ ቁልፉ ታምር ሊነሳ እንደማይችል አውቃለሁ። መኪናው አይጽንኪ ወይ የሆነ ነገር አድርጋችሁ እንደሆነ ገምቻለሁ። ለዛ ምንም አይደለም። ይሄ የምታስበው ሀሳብ ከእኩለ ሌሊት ስለሆነ የእሷ ብቻ አይደለም የጽጌ። እና ደግሞ የማን ነው አማክሪ ጠይቂ፣ ይነገርሻልሽ። እሺ አያችሁ አይደለ ማሴ ቁልፉ ተምሷል። እስኪ ነው ፍራንክ አልተባበርም። በቃ አታዋጣችሁ። ባሴስ ምንድን ነው ጽጌ በእኔ ፕራንክ ትሳተፋለህ አትሳተፍ? አልሳተፍ ወይ ደ ቅርታት ማርታ ማርታ ነግራኛለች። በቃ አትሳ ኦልሬዲ አትሳተፍም። ቆይ ደውለን እንንገራ ጋይስ ጠብቁኝ አንዴ። እሺ ጋይስ አሁን ለማርቲ እየደወልኩላት ነው እና የምትለው ነገር እናያለን። ከዛ ከዚህም በኋላ ግን ከኔ ግሩፕ ትወጣላችሁ፣ እኔ ብቻዬን አደርገዋለሁ። እሺ ታያለሽ። እሺ እግዚ ወይኔ ለሱስ ለሱስ እቺ ደግሞ ታያለሽ። ያኔ ማ ወንድማችን ነው ጽጌ። ሄሎ አንቺ ዳኒ እኮ ፕራንኩ አወቀ። ተሳሳሪ እግዚአብሔርን ሰሚ። ከዚህም በኋላ ፕራንክ ከኔ ጋር ትሰራለሽ አሰሪም? ይኸው ላውድ ነው። እሺ በይው ምንድን ነው
ማርቲ መግቢያሽን ፈልጊ እሰራልሻለሁ። ዝም በይ ማርታ ዝም በይ። ተጠጠጃለሽ ቀራሳሽ አይደል እንዴ? ስከኝ ነበርው ትመጫታለሽ ደሞ አሳይሻለሁ። ቻው ማርታ። የዘፔኩ ያለ ልጅ ማውቃ ማምለጫ መንገድ እኮ ነው። እሺ ጋይስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ፕራንኬ እንደወደዳችሁ ተስፋ አደርጋለሁ። የጽጌ ፕራንክ እንወደዋለን ብላችሁ ኮሜንት ላይ ጻፉ ጋይስ ፕሊዝ። ሌትስ ጎ። እናንተ ደግሞ አለቃችሁ እጅጅ የሚል ፕራንክ ያስጠልጣል። ቢያንስ እንድት ያለ ፕራንክ ትሰሪ ማለት ነው እ ያውና መስሪ ባይ ጋይስ።